በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት የጻድቃን የሰማዕታት ወዳጆች፣ በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን እንማማራለን። እንደምታስታውሱት በክፍል 16 ፈሪ የሚያደርግ አይነ ጥላ በሚል ርዕስ አይነ ጥላ ፈሪ ሲያደርገን የሚደርስብን ጫናና የሚያሳጣንን ነገሮችና የሕይወታችንን ተግዳሮቶች አይተናል። በዚህ በክፍል 17 ደግሞ መክሊታችንን የሚቀብር አይነ ጥላ በሚል ርዕስ አይነ ጥላ ተሰጧችንን በውስጣችን እንደሚያዳፍንና እንዳንጠቀምበት እንደሚያባክን፣ ታድሎ ከመኖር ታግሎ መኖርን እንደሚያስታቅፈን፣ ህይወታችንን ፍየል ወዲያ ቅዝምዝም ወዲህ እንደሚያደርግብን፣ የምናስበው ሌላ የምንሆነው ሌላ እንዴት እንደሚሆን እንመለከታለን። አምላከ ቅዱሳን ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ ግልጽ እንዲሆንላችሁ መክሊት ማለት የመጽሐፍ ቅዱስ መዝገበ ቃላት የጥንት የክብደት መለኪያ በኋላም ገንዘብን ያመለክት እንደነበረ መጽሐፍ ቅዱስን ዋቢ አድርጎ ይተረጉምልናል። ይህንንም በሁለተኛ ነገሥት ምዕራፍ 18 ቁጥር 14 እና የማቴዎስ ወንጌል ምዕራፍ 25 ቁጥር 15 መመልከት ይቻላል። ስለዚህ መክሊት ማለት ገንዘብ ማለት ነው። ገንዘብ ደግሞ የራስ የሆነ ልንጠቀምበት የምንችለው ነው። እኛ ግን በዚህ ትምህርት መክሊትን ጌታ በምሳሌ ካስተማረበት ወርቁን ወስደን መክሊት የሚለውን ስጦታ፣ ጸጋ፣ ችሎታ፣ ተሰጦ በሚለው ተክተን እንማማርበታለን። የወለላይቱ እመቤት ልጆች፣ አይነ ጥላ አንዱ ክፉና ስውር የተንኮል ባህሪው ስጦታችንን፣ ጸጋችንን እንዳንጠቀምበት በውስጣችን ቀብሮ ማስቀረትና ብንጠቀምበትም ስኬታማ እንዳንሆን ስጦታችንንና ጸጋችንን የማባከን ስራ መስራቱ ነው። አይነ ጥላው በዚህ ስውር የማኮላሸትና የማበላሸት ባህሪው ሚሊዮኖችን ህይወትና ስኬት አልባ አድርጓቸዋል። አይነ ጥላ ሌላው ጠባዩ በእኛ ዘንድ ያለውን መክሊት እንደሌለን፣ ባዶ እንደሆንን አድርጎ ያሳየናል፣ ያሳስበናል። ለዚህም ነው አንዳንዶቻችን ተሰጧችን በአይነ ጥላ ተሰውሮብን ምንም ተሰጦ እንደሌለንና የምንም አይነት ተሰጦ ባለቤት እንዳልሆንን የምናስበው። እንዲህ ለምናስበው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ በአንተ ያለውን የጸጋ ስጦታ ቸል አትበል በማለት ያነቃናል። ተሰጧችንን ቸል እንዳንል ይመክረናል። በሌሎቻችን ላይ ደግሞ አይነ ጥላው ተሰጧችንን አውጥተን እንዳንጠቀምበት የፍርሃት መንፈስ በመሆን ባለን ነገር እንድንፈራ ያደርገናል። አይነ ጥላ ያለንን ተሰጦ፣ ጸጋ፣ መክሊት እንዳንጠቀምበት በራስ መተማመናችንን በማጥፋት በራሳችን ነገር እንድንሳቀቅ እንድንጨነቅ በማድረግ ተሰጦ አልባ አስመስሎ ያኖረናል። እግዚአብሔር በተፈጥሮ በ40ና በ80 ቀናችን የሰጠንን ስጦታ፣ ችሎታና ጸጋ እንዳንጠቀምበት አይነ ጥላው ሚናው ከፍተኛ ነው። ወዳጆቼ፣ የሰው ልጅ በሕይወቱ ስኬት አልባና መድረሻ የሌለው መንከራተት የበዛው የሕይወት ስርጓጉጥ መንገድ በመዳጥ የሚሄደው መክሊቱን ወይም ተሰጦን ስላላወቀ ነው። ሰው መክሊቱን አወቀ ማለት የህይወቱን አቅጣጫ አወቀ ማለት ነው። ሰው መክሊቱን አወቀ ማለት ማደሪያውን አወቀ ማለት ነው። ጵጵስና መክሊቱ ያልሆነ አባት ለቤተ ክርስቲያን የውስጥ እሳት ይሆናል። ምንኩስና መክሊቱ ያልሆነ መኖክሴ ገዳሙን ከመጥቀምና መናንያኑን ከማረጋጋት ማጣላትና ማጋጨት የያዘውንም ህይወት እንደ ከንቱ በማየት ፈተና ይሆናል። መክሊቱን ያላወቀ ካህንና ዲያቆን ለምዕመናኑ ማረጋጊያ ሳይሆን መሰናክያ ይሆናል። መክሊቱን የማያውቅ መምህር ምዕመናኑን ከማስተማር ማደናገር ስራው ይሆናል። መክሊቱን ያላወቀ መሪ ጌታ በቅዱስ ያሬድ ዜማ
ፈጣሪውን ከማመስገን አጋንንትን እየጎተተ መተት እየመተተ የምእመናኑን ሕይወት ያበላሻል። መክሊቱን ያላወቀ ሐኪም ሕመምተኞችን ከማዳን ይልቅ መግደል ሥራው ይሆናል። መክሊቱን ያላወቀ ዳኛ በፍርደ ገምድልነቱ ድሃ ሲበድል፣ ፍርድ ሲያጓድል ይታያል። ሰው ያለ መክሊቱ ተሰማራ ማለት አልሚ ሳይሆን አጥፊ ይሆናል። ሰውን ከመጥቀም ይልቅ ሰውን ይጎዳል። መክሊታችንን ካላወቅን ሩቅ አሳቢ፣ ቅርብ አዳሪ ነው የምንሆነው። ብዙዎቻችን የራሳችን የሆነ ጸጋና ተሰጥኦ አለን፣ ግን አብዛኞቻችን በተሰጠንና ባለን ነገር ተጠቅመን እኛ የምንፈልግበት ቤተሰቦቻችን የሚጓጉበት ቦታ ወይም ደረጃ አልደረስንም። አንዳንዶቻችንማ ቤተሰባችን፣ ወዳጆቻችን ባለን በተሰጠን ነገር ትልቅ ተስፋ ጥለውብን አይነ ጥላችን ህይወታችንን፣ መንገዳችንን ያለ ጊዜው እንደ ጽንስ አጨናግፎ ተስፋ መቁረጥን፣ ባዶነትን አጎናጽፎ ሰው ያላወቀልን የቁም እስረኛ አድርጎናል። አይነ ጥላ ተቆራኝቶን በተሰጧችን በጸጋችን እድገታችን ወደ ላይ ሳይሆን እንደ ካሮት ተቀብረን ወደ ታች ቁልቁል ስናድግ ላዩን ሊፈርዱብንና ከእኛ ድክመትና ንዝላልነት ሊመስላቸው ይችላል። የወለላይቱ እመቤት ልጆች፣ አይነ ጥላ ህይወታችንን ታድሎ ከመኖር ታግሎ መኖር ያደርግብናል። ታግለንም ስኬትና ህይወት አልባ እንሆናለን። እግዚአብሔር ለማናችንም በህይወታችን በመታደል የሚሰጠን ስጦታ አለ። ይህንን ስጦታ በዓለማዊም በመንፈሳዊም የምንጠቀምበትና ሰውን የምንጠቅምበት ሊሆን ይችላል። ግን ይህን መታደላችንን ያወቀው የሚያውቁ አይነ ጥላ በስጦታችን እንድንታደል ሳይሆን እንድንታገል ያደርገናል። እግዚአብሔር የትዳር እድልና ህይወት፣ እውቀት፣ ጸጋ፣ ሀብት፣ የስራ ብልሃት፣ ጥበብ፣ የትምህርት እድል ወዘተ ይሰጠናል። አይነ ጥላው ግን እነዚህን መክሊቶች፣ መታደሎች እንዳንጠቀምባቸው በውጭም በውስጥም ሆኖ የማበላሸት ስራን ይሰራል። እኛም ስለማናውቅ እግዚአብሔር ሰጥቶን የነሳን የወሰደብን ይመስለናል። እስኪ በተግባር የሆነብንንና የሚሆንብንን እኔ አይነ ጥላ መክሊታችንን ሲቀብር ለዚህ አይነት ህይወት ይዳርገናል። አይነ ጥላ መክሊታችንን ሲነጥቀን፣ መታደላችንን ሲያሳጣን፣ ጤናችን በህመም፣ ሀብታችን በብኩንነት በድህነት፣ ትዳራችን በንትርክና በዝሙት፣ ጸጋችን በኃጢአት፣ ትዕግስታችን በቁጣ፣ ደግነታችን በክፋት፣ የዋህነታችን በተንኮል፣ ክብራችን በውርደት፣ አዋቂነታችን በሞኝነት፣ ጨዋነታችን በስካር በነውር፣ ሰውነታችን በዘራችን ተቀይሮ በአጋንንቱ ይነጠቃል። ይህንን እንዲያጠናክርልን ጌታችን ስለ መክሊት በማቴዎስ ወንጌል ምዕራፍ 25 ቁጥር 15 እስከ 29 ላይ በምሳሌ ያስተማረበትን እኔ አንድ ሰው ለባሮቹ እንዳቀማቸው ለእያንዳንዳቸው አምስት ሁለትና አንድ መክሊት ሰጣቸው። አምስት መክሊት የተቀበለው ነግዶበት ሌላ አምስት መክሊት አተረፈበት። ሁለት የተሰጠው እንዲሁ ነግዶበት ሁለት አተረፈበት። አንድ የተሰጠው ግን ሳይነግድበት ሳይጠቀምበት መሬት ቆፍሮ ቀበረው ይለናል። ጌታችን የሰጠንን የህይወት መክሊት አይነ ጥላና ሌሎችን መናፍስት እንዳንጠቀምበት ይቀብሩብናል። ጌታ እንዳለው አንዳንዶች በተሰጣቸው ሁለትና አምስት መክሊት ወይም ስጦታ ተጠቅመው ራሳቸውንም ቤተሰባቸውንም ሀገራቸውንም ይጠቅማሉ። አንዳንዶቻችን ደግሞ ብዙ መክሊት ተሰጥቶን ሳንጠቀምበት አባክንነው እንቀራለን። ሌሎቻችንም ያለችንን አንዷን መክሊት ማለትም የትዳር፣ የእውቀት፣ የሀብት፣ የስራ፣ የጸጋ፣ የአገልግሎት፣ የጥበብ መክሊት ሳንጠቀምበት እንዳይነጠላ ባሉ ክፉ መናፍስት ተቀብሮብን ተነጥቀን ብኩን አድርጎን እንኖራለን። ብዙዎቻችን መክሊታችንን ተነጥቀናል፣ አሊያም ተቀብሮብናል። ባለን ተሰጦ አውጥተን ሳንጠቀም የሰው መዛበቻ ሆነናል። ሰዎች መክሊታችንን አይተው ነጋችንን ተንብየው፣ እኛ ግን መክሊታችን በአይነ ጥላ ተሰልቦብን ተነጥቀን ተቀብሮብን የስጦታ የጸጋ ሀብታሞች፣ የተግባር ድሆች ሆነናል። የወለላይቱ እመቤት ልጆች፣ እግዚአብሔር የሰጠን መክሊታችን የህይወት ብርሃናችን ነው። ወደምንፈልገው ብሩህ መንገድ ይመራናል። መክሊታችንን በአይነ ጥላ በመተትና በድግምት ከተነጠቅን በመቅረዝ ላይ ያለን ብርሃን አልባ የጠፋ መብራት እንሆናለን። ጌታችን በሉቃስ ወንጌል በምዕራፍ 8 ቁጥር 16 ላይ ቅዱሳን ሐዋርያትን በምሳሌ በሚያስተምርበት ጊዜ የተሰጣቸውን የወንጌል ብርሃን፣ ጸጋ፣ ሀብተ ፈውስ በሰዎች ፊት የሚድበሰበስ ሳይሆን ሰዎችን በስጋና በነፍስ የሚፈውስ መሆኑን ሲነግራቸው
መብራትንም አብርቶ በእቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም። የሚገቡት ሰዎች ብርሃኑን እንዲያዩት በመቅረጽ ላይ ያኖረዋል እንጂ ብሏቸዋል። ዛሬ አይነ ጥላው የህይወት ብርሃናችን ለእኛና ለሌሎች እንዳይበራ ስለነጠቀን መብራታችን በመቅረጽ ላይ ሳይሆን ከአልጋ በታች ስለተሰወረ እኛም ሰዎችም አያዩትም፣ አንጠቀምበትም። ተሰጧችን፣ ጸጋችን፣ መክሊታችን ሰዎች የሚያዩት የመቅረጽ ላይ መብራት ሳይሆን በርቶ በእቃ ውስጥ የተሰወረ ሆናል። ለዚህም ነው የጋን ውስጥ መብራት ሆነን ብርሃናችን ወጥቶ ጎልቶ ለሰዎች መታየትና መብራት ያቃተው። እግዚአብሔር የሰጠን መክሊት ለዚህ ለጨለመው ዓለም የህይወት ብርሃናችን ነው። ግን አይነ ጥላ ይህንን ስለሚያውቅ መክሊታችንን በመንጠቅ ህይወታችንን የቀን ድቅድቅ ጨለማ አድርጎብናል። በሩ ህይወታቸውን መሩ ስንባል አይነ ጥላ መክሊታችንን በማስጣል አሊያም በመቅበር የአይናማ እውር አድርጎናል። መክሊታችንን ስለተነጠቅን ወደ የትም መጓዝ አልቻልንም። እንጀራችንን በአናታችን ተሸክመን መብላት አልቻልንም። እውቀታችንን፣ ጸጋችንን፣ ጥበባችንን ተሸክመን የሙሉ ጎዶሎ ሆነናል። የወለላይቱ እመቤት ልጆች፣ ክፉ አይነ ጥላ ብዙዎቻችንን ያለ ተሰጧችን በተቃራኒ ቦታ አስቀምጦናል። ይህ ማለት የህይወት መንገዳችንን ቀይሮ ባላሰብንበት ቦታ ደንቅሮ ቀኛችንን ግራ ያደርጋል። በትዳር ኖረው ወልደው ከብደው መኖር የሚችሉትን አይነ ጥላው ትዳር ይገረግርባቸውና ወይም ትዳር ጠል ያደርጋቸውና እንዲመንኑ እንዲመነኩስ ያደርጋቸዋል። በዚህ መንገድ ወደ ምንኩስናና ወደ ምነና የገቡት ሰዎች ለገዳም መመሰቃቀል፣ ለመንፈሳዊያን ሰዎች መሰናክል ይሆናሉ። ያለ ቦታቸው ያለ ተሰጧቸው ስለገቡ ገዳምና ሰዎችን ግራ እንዳጋቡ ይኖራሉ። መንነው መንኩሰው ገዳማትንና ምእመናንን በጸሎታቸው በትሩፋታቸው መጥቀም የሚችሉትን አይነ ጥላው የጽድቅ ሕይወታቸውን ቀምቷቸው ትዳር ይዘው ወልደው በክብር መኖር አቅቷቸው በትዳራቸው ላይ እንዲዘሙቱ ትዳራቸውን እንዲፈቱ ብሎም ልጆችን እንዲበትኑ ያደርጋቸዋል። የወንጌል መምህር ሆነው ቤተ ክርስቲያንንና ምእመናንን መጥቀም የሚችሉት በአይነ ጥላ ጥንውት በኃጢአትና በስህተት መንገድ እንዲጓዙ አድርጓቸዋል። በተቃራኒው ደግሞ ምእመናን መሆን የሚገባቸው የቤተ ክርስቲያን መምህራን ሆነው አይነ ጥላቸው የነፍሳቸውን ልቦና ዘግቶ ስተው የሚያስቱ አድርጓቸዋል። ዲያቆን ካህን ሆነው ቤተ ክርስቲያንንና ምእመናንን ማገልገል ይችሉ የነበሩት በአይነ ጥላና በዝሙት መንፈስ ድንግልናቸውን አጥተው ከመቅደስ ውጪ ናቸው። በተቃራኒው ደግሞ ምእመን መሆን የሚገባቸው ዲያቆንና ካህን ሆነው አይነ ጥላቸው ለጥፋት አሰናድቷቸው ያለ ቦታቸው ከመቅደስ አስገብቷቸው ጸጋ አልባ አድርጓቸው ቤተ ክርስቲያንንና ምእመናንን ያስበጠብጣቸዋል። ሐኪም ሆነው ለስንት ለተቸገሩ ሰዎች ድህነት መሆን የሚችሉት አይነ ጥላቸው የትምህርታቸውን አቅጣጫ አስቀይሮ ዳኛ አድርጓቸው ድሃ ሲበድሉ፣ ፍርድ ሲያጓድሉ ሰው እንዳስለቀሱ ይኖራሉ። ዳኛ ሆነው ሰው የበደላቸውን ሰው የገፋቸውን ፍርድ የተጓደለባቸውን በእውነተኛ ዳኝነት እንባ ማበስ የሚችሉት ሐኪም ሆነው እንኳን የታመሙትን ሊያድኑ ጤነኛውን ይገድላሉ። መክሊታቸው የዝማሬ ጸጋ ሆኖ ሳለ እግዚአብሔርን እንዳያገለግሉ ምእመናንን እንዳያጽናኑ መክሊታቸው ተሰውሮ በዘፈንና በቧልት ተቀይሮ አይነ ጥላቸው ያለ ቦታቸው አስቀምጧቸዋል። በትምህርታቸው ትልቅ ቦታ መድረስና በተማሩበት እውቀት ሻል ያለ ቦታ መቀመጥ የሚገባቸው ሰዎች አይነ ጥላ ተመቅኝቶ ያለ ቦታቸው ጎልቶ አስቀምጧቸዋል። ብቻ አይነ ጥላችን እንደ ልጅነት ህልማችን ተሰጧችን ሳይሆን ባላሰብነው እንቅፋታማ ህይወት ውስጥ ከቶ አንከራቶ ይኖረናል። ከእግዚአብሔር መንገድ በመራቃችን፣ ከጸሎት ህይወት በመውጣታችን፣ ህጉን በማፍረሳችን እግዚአብሔር በሰጠን ሳይሆን አይነ ጥላው በቀማን የብዥታ መንታ መንገድ ላይ ቆመናል። መሄጃውና መድረሻው ግራ ገብቶናል። በድንግልና እንኖራለን፣ በተክሊል እናገባለን ያን ክብራችንን አተን ዝሙት ተጭኖን አይነ ጥላችን የንስሐ መንገዳችንን ዘግቶብን ኃጢአታችንን ተሸክመን ቆመናል። ተምረን ትልቅ ደረጃ እንደርሳለን ያን ጥሩ ተማሪ ሳይሆን አስገራሚ ዘማዊ ሰካራም ዋልጌ ሆነናል። በጠባያችን ተመስክሮልን ለጥሩ ህይወት ስንጠበቅ ቤተሰብ የሚያፍርብን የቤተሰብ ጠንቅ ሆነናል። ትላንት ባለን ክብርና ተክለሰብእና ቤተሰብ የሚደሰትብን ዛሬ ግን የሚያለቅስብን እርባና ቢስ ሆነናል። በነበረን መክሊት ለወላጆቻችን እንጀራ መሆን የምንችለው ዛሬ ለችግራቸው አንዱ አካላቸው ሆነናል። አፈር ገፍተው ጠላ ጥለው አረቄ ጠምደው
እንጀራ ሽጠው እኛን ለማብላት እነሱ ለተራቡት፣ እኛን ለማልበስ እነሱ ለተራቆቱትና በእኛ ምክንያት ከሰው በታች ለሆኑት ወላጆቻችን ደስታ ሳይሆን የሁል ጊዜ በሽታና ተስፋ የማይደረግብን ከሚወልዱን ይልቅ የእንሽርት ውሃ ሆነን ተጨናግፈን እስክንፈስ ድረስ የሚመኙን ሆነናል። እኛን አሳድገው ሰው ለማድረግ ሁለት መልክ ላወጡት ከሰው በታች ለሆኑት ወላጆቻችን ዓይነ ጥላችን ለችግራቸው ለተመሰቃቀለው ሕይወታቸው እንዳንደርስላቸው አድርጎናል። በዚህና በሌላም ምክንያት ዓይነ ጥላችን የሕይወት አቅጣጫችንን በማስቀየር ተሰጧችንን በመቅበር ለሕይወትና ለማኅበራዊ ቀውስ ዳርጎናል። አንዳንዴም ዓይነ ጥላው ከቀበረብን ከነጠቀን መክሊት ይልቅ በራሳችን ስንፍና መክሊታችንን ሳንጠቀምበት እንቀራለን። ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 3 ቁጥር 1 ላይ ከሰማያዊ ጥሪ ተካፋዮች የሆናችሁ በማለት የገለጠን እኛ የእግዚአብሔር ልጆች ስንት መክሊታችንን እንደ ሀኬተኛ ባሪያ ቀብረን ሳንጠቀምበት ቀርተናል። ጌታችን በማቴዎስ ወንጌል ምዕራፍ 25 ቁጥር 28 ላይ በዓለማዊም በመንፈሳዊም የሰጠንን መክሊት ካልተጠቀምንበት መክሊቱን ውሰዱበት ብሎ ለሚጠቀምበት ይሰጣል። በእኛ ዘንድ ያሉት መክሊቶች ምናልባት ብዙዎች እግዚአብሔር እንዲሰጣቸው የሚለምኑት እና የሚመኙት ናቸው። በእኛ ዘንድ ያሉ በጎ ነገሮች፣ ስጦታዎች፣ ጸጋዎች ሌሎች ሰዎች እግዚአብሔርን በጸሎት የሚለምኑበት የሚያስጨንቁበት ነገሮች ናቸው። መክሊታችንን እንዳንጠቀምበት ዓይነ ጥላችን ከሰወረብን ከቀበረብን እግዚአብሔር እንዲገልጥልንና እንድንጠቀምበት በጸሎት መማጸን ያስፈልጋል። እግዚአብሔር በወጀቡም በአውሎም መንገድ ስላለው ዓይነ ጥላ መክሊታችንን ከነጠቀን ከሰወረብን ከቀበረብን በጸሎት ማስመለስ እንችላለን። እዚህ ላይ ምናልባት ሊከብደን የሚችለው መክሊታችንን በራሳችንና በወዳጃችን አማካኝነት በመተትና በድግምት ከተነጠቀን ትንሽ ሊያለፋን ይችላል። ወዳጆቼ መክሊታችንን ልናጣና ልንነጠቅ የምንችለው በዓይነ ጥላ ብቻ ሳይሆን በራሳችን ሰዎች በምቀኞቻችንም ይሆናል። ይህም የራሴ የምንላቸው የቅርባችን ሰዎች ተሰጧችንን፣ ጸጋችንን፣ መክሊታችንን፣ መልካም እድላችንን በማየት ጠንቋይ ቤት ሄደው በቅናት የእኛ የሆነውን ለመቀማት መተት ካስመተቱብን መክሊታችንን ነጠቁን ማለት ነው። በዓይነ ጥላም ይሁን በመተት መክሊታችንን ካጣን ሲም ካርድ የሌለው ስልክ ነው የምንሆነው። ሲም ካርድ የሌለው የስልክ ቀፎ ከሰዎች የማንነጋገርበት ሀሎ የማንልበት ነው። መክሊቱን የተነጠቀና የተቀበረበት የተሰወረበትም ሰው ከህይወቱ መገናኘት አይችልም። የወለላይቱ እመቤት ልጆች፣ ዓይነ ጥላ የቱንም ያህል መክሊታችንን ቢነጥቀን፣ ቢሰውርብን፣ ቢቀብርብን እግዚአብሔር ራሱ መክሊታችን ስለሆነ እሱን አጥብቀን ከያዝን ሁሉንም ነገር ካጣነው ይልቅ በሚደነቅ ሁኔታ እናገኛለን። የተደበቀው የተቀበረው ይወጣል። እንዲሁም በዚህ ደረጃ ህይወታችንን የብኩንነት የባዶነት አዘቅት ውስጥ የከተተብን ዓይነ ጥላ በጾም በብርቱ ጸሎት በስግደትና በጸበል ከተዋጋ ነው ዓይነ ጥላው ይርቀናል። የተደበቀው የተሰውረው መክሊት እንደ ማለዳ ፀሐይ ፍንትው ብሎ ይወጣል። ጠላታችን እኛ ሳንፈጠር የተፈጠረ ስለሆነ ልንዋጋው ልንታገለው ይገባል። የወለላይቱ እመቤት ልጆች፣ ጌታችን በሉቃስ ወንጌል ምዕራፍ 15 ቁጥር 8 እስከ 9 ላይ ስለ ንስሐና ንስሐ በመግባታችን የሰማይ መላእክት እንደሚደሰቱ ባስተማረው ትምህርት ውስጥ አንድ ምሳሌ ተጠቅሞ ነበረ። ይህም 10 ድሪም ያላት አንዲት ሴት አንዱ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ የጠፋባትን ድሪም እስክታገኝ ድረስ አጥብቃ እንደምትፈልግና ስታገኝም ከደስታዋ ብዛት ከወዳጆቿና ከጎረቤቶቿ ጋር ሐሴት እንደምታደርግ አስተምሮናል። እኛም ካሉን ድሪሞች ውስጥ ዓይነ ጥላው ቢያጠፋብን ኃጢአታችንን በንስሐ ጠርገን የጠፋብንን የቀበረብንን ድሪም በጸሎት ብርሃን አጥብቀን ልንፈልገውና ልናገኘው ይገባል። ካልሆነ ግን መክሊታችን፣ ድሪማችን በዓይነ ጥላ ጉያ ስር በመሰወር እና በመቀበር ይኖራል፣ ልናገኘው አንችልም። ያኔ ለእኛ ሕይወት ስኬት አልባነት፣ ሕይወት ባዶነት፣ ሕይወት ተስፋ ቢስነት፣ ሕይወት የቀን ጨለማ፣ ሕይወት መንከራተት፣ ሕይወት ማረፊያ የሌለው ልፋት፣ ሕይወት የማይጨበጥ ግን የሚሮጥ፣ ሕይወት የሙሉ ጎዶሎ፣ ሕይወት የበይ ተመልካች፣ ሕይወት አታካች ይሆንብናል። ይህ እንዳይሆንብን በርትተን እንጸልይ። ከሆነም መክሊታችንን ለማስመለስ በርትተን እንጸልይ። ለዛሬ እዚህ ላይ በቃናል። በቀጣይ በክፍል 18 ጸበል እንጠመቃለን፣ እንጸልያለን፣ እንጾማለን። ስለዚህ ዓይነ ጥላ የለብኝም ማለት እንችላለን ወይ?
አይነ ጥላ ከሌለብን ለምን ፈተና በዛብን? ነገሮች ተዘጋጉብን። የማይጮህ አይነ ጥላ እንዴት ባለ ስልት ነው የሚፈትነን የሚጫወትብን የሚሉትን እናያለን። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኅን ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ፣ መንበረ ሥላሴ፣ ንግሥተ ሰማይ ወምድር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን። Thank you.